ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ በዚህኛው ቪዲዮአችን በጣም ልዩ የሆነ በጣም ጤናማ በጣም የሚጣፍጥ የአትክልት ሽሽ ክባብ ነው የምንሰራው። ሽሽ ክባብ በብዛት የተለመደው በዶሮ ስጋ ወይም ደግሞ በተፈጨ የበሬ ስጋ ነው። አንዳንዴም በአሳ ይሰራል። ዛሬ ደግሞ በጣም ልዩ አድርገን ከአትክልት እንሰራለን። ጾሙ የወቅት ነው። በብዛት ደግሞ ከቤት የማንወጣበት ወቅት ነው አሁን ባለው በዚህ ክፉ በሽታ የተነሳ። ስለዚህ ቤታችን ባለን አትክልቶች በቀላሉ እንዴት አሳምረን እንደዚህ አጣፍጠን መስራት እንደምንችል አካፍላችኋለሁ። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ላይክ ማድረግ አትርሱ። እንደ ሁልጊዜው እንዳልኳችሁ በቤታችን ባሉን ነገሮች ነው የምንሰራው። ከጎኑ ደግሞ በጣም ምርጥ የሆነ የጥቅል ጎመን ሰላጣ ነው የምንሰራው። ጥቅል ጎመን ለረጅም ጊዜ ሳይበላሽ የመቆየት ባህሪ እንዳለው ያው እኔም ከራሴ ልምድ አውቃለሁ። ስለዚህ ጥቅል ጎመን ገዝታችሁ ብታስቀምጡ ረጅም ጊዜ ትጠቀሙበት ትችላላችሁ። ከዛ ውጭ ካሮት ነው። ካሮቱም ለረጅም ጊዜ ይቆያል። የምጨማምራቸው ለሽሽ ክባቡ ካሮት፣ የተፈቀፈቀ በመፈቅፈቅ የተፈቀፈቀ ካሮት እና ፐርፕሉን ካቤጅ፣ ጥቅል ጎመን ወይም ደግሞ አረንጓዴውን መጠቀም እንችላለን። እኔ ሁለቱም ስለነበረኝ ሁለቱንም አደባልቄን የጠቀምኩት፣ ግን ደግሞ በአረንጓዴው ብቻ መስራት ትችላላችሁ። እዚህ ጋር ጥቅል ጎመን ከሌላችሁ አበባ ጎመን፣ ብሮኮሊ መሆን ይችላል። ግን በጣም ልዩ የሆነ ጣዕም ነው የሚሰጠው። እንዳልኳችሁ ቶሎ ቶሎ ገበያ መሄድ ስለማንችል በተቻለ መጠን ጥቅል ጎመን ገዝተን ብናስቀምጥ ለእንደዚህ አይነት አሰራሮችም ይጠቅመናል። ጥቅል ጎመን በጣም ብዙ አይነት አሰራር አለው። እንደዚህ በቀላሉ ማዘጋጀት እንችላለን። ከዛ ምንድን ነው ያደረግኩት? ፈቀፈኳቸው ሁሉንም በአትክልት መፈቅፈቂያ ነው። ጥቅል ጎመኑንም ካሮቱን የፈቀፈኩት አንድ ላይ ካደባለኩት በኋላ ደቆ የተከተፈ ቀይ ሽንኩርት፣ ደቆ የተፈጨ የተከተፈ ነጭ ሽንኩርት አንድ ላይ ጨምራለሁኝ። እዚህ ጋር ደግሞ እንደምታዩት በጣም ደቆ የተከተፈ ፎሶሊያን የተጠቀምኩት አነስ ያለ ፎሶሊያ። እንደሚበላው ሰው እንደ ሁልጊዜው እንደዛ አድርጋችሁ ማስተካከል ትችላላችሁ። ፎሶሊያም ለረጅም ጊዜ ለአንድ ለሁለት ሳምንት ገዝተን ብናስቀምጠው በትክክል ታጥቦ ንፋስ በማያስገባ ቃል ከተቀመጠ እሱም አይበላሽም። እሱ እንጠቀማለን። ዳጣ ጨምራለሁ እኔ ወይም ቆጭቆጫ። እሱ ከሌላችሁ እንትን ማድረግ ትችላላችሁ። ቃሪያ በጣም በደቀቁ ከትፋችሁ ቃሪያ መጨመር ትችላላችሁ። ከዛ አትክልቶቻችንም በደንብ እንደዚህ እናዋህዳችኋለን። የምናደርገው ነገር ከዚህ ቀጥሎ መጥበሻ ላይ እናደርጋለን። ዱቄቶች ነጭ የፉርኖ ዱቄትና የሽምብራ ዱቄት ነው እየተጠቀምኩ ያለሁት። ይሄ ሽምብራ አሳ የምንሰራበትን ዱቄት ግን ደግሞ እሱ ከሌለን በነጩ ዱቄት ብቻ መስራት እንችላለን። ችግር የለውም። ግን የሽምብራው ጣዕም ደስ ስለሚል ያህል ብቻ ነው የተጠቀምኩት። ሌላ ምንም የተለየ እንትን የለውም። እሳታችን መካከለኛ ላይ አድርገን ለተወሰነ ሰዓት ጥሬነቱን እስከሚለቅ ትንሽ እንትን ካልነው እሳት ካስመታ ነው በኋላ ለአንድ ለሁለት ደቂቃ ከዛ ዘይት ነው የምንጨምረው። እንደ ዱቄታችን ብዛት ዘይት እንጨምርበታለን። ቃና፣ ምንም አይነት ቃና የሌለው ዘይት ተጠቀሙ። ላይት ኦሊቭ ኦይል ወይም ደግሞ የአቮካዶ ዘይት ተመራጭ ነው። ከዛ እንደዚህ ትንሽ ጠበስ ጠበስ እናደርገዋለን። ይሄ የምናደርግበት ምክንያት እንዲያያይዝልን ነው። በኋላ አትክልቶቹን ስንሰራ እንዲያያይዝልን ብቻ ነው ዱቄቱን የምንጨምረው። ከዛ ቅድም ያደባለቅናቸውን አትክልቶች አምጥተን እንጨምረዋለን። አሁን እዚህ ጋር የምንጠብስበት ዋነኛ ምክንያታችን በብዛት ያው እንደምታውቁት ጥቅል ጎመን ውሃ የመያዝ ባህሪ ያለው አጥበንም ስለሆነ የምንሰራቸው ምናምን ከካሮት ከሌላ አትክልቶች የበለጠ ጥቅል ጎመን ውሃ የመያዝ ባህሪ ያለው። ስለዚህ ውሃው እንዲመጥልን ለአምስት ስድስት ደቂቃ ያህል ጠበስ ጠበስ አድርጌ እንደዚህ አውጥቸዋለሁኝ። ያስታውቃችኋል ራሱ ውሃውን መምጠት ሲጀምር ጥቅል ጎመናችሁ። ከዛ ሁለት ያህል ተለቅ ተለቅ ያሉ ድንቾች ቀቅያለሁኝ። ቀቅየው ቀዝቀዝ ሲል እንደዚህ በአትክልት መፍጫ እፈቀፍቀዋለሁኝ፣ ወደ አትክልቱ ማለት ነው። ቅድም የጠበስነው አትክልት ላይ ድንቻችንን አምጥተን እንፈቀፍቃለን። አትክልቶቹንም ጥቅል ጎመኖቹን በዚህ መፈቅፈቂያ ነው የፈቀፈኩት። መጥበሻ ቅጠን የጨመርኩት በደንብ ደቆ የተከተፈ መጥበሻ ቅጠን። ቅመማ ቅመም ያላችሁን የምትወዱትን ተጠቀሙ። የነጭ ሽንኩርት ፓውደሩን፣ በርበሬ ብትጨምሩበት ጥሩ ነው። ጥሩ ጣዕምና ጥሩ መልክ ይሰጥላችኋል። ጨው እንጨምራለን። ቁንዶ በርበሬ እንጨምራለን። የበርበሬ እነዚህ ፍሬዎቹ ካሏችሁ እነሱን ተጠቀሙ።
ትንሽ ኮረሪማ ብታረጉበት ጥሩ ጣዕም ይሰጥላችኋል። እጄ ንጹህ ነው፣ ስለዚህ በእጄንም ማደባልቀው በደንብ መደባለቅ አለበት። ጓንት መጠቀም የምትፈልጉ ሰዎች ጓንት አድርጋችሁ እዚህ ጋር በደንብ መታሸት አለበት። ወፈር ብሎ ለቅርጹን ለማውጣት እንዲመቸን በደንብ ከድንቹ ጋር እናዋህደዋለን። ድንቹ እና ቅድም የጠበስናቸው ዱቄቶች አሉ አይደል? እነሱ አንድ ላይ በደንብ ያያይዙልናል። በጣም ለተወሰነ ደቂቃ ነው የምናሸው። ምንም የሚከብድ ነገር የለውም። ከዚህ በኋላ ዋናው ነገር አትክልቶቻችሁን ስታዘጋጁ በመፈቅፈቂያ ብትፈቀፍቁት ይመረጣል። ከመክተፍ የተሻለ ነው፣ ምክንያቱም በደንብ ይፈጭላችኋል። ከዛ ውጪ ስትጠብሱት በደንብ ውሃውን መምጠጡን እርግጠኛ ሆኑ። በቃ እንደዚህ አደባለቅ ነው የሽሽ ክባብ። እነዚህ እኔ ብረቱን ያለኝ ወይም እንጨቱ ካላችሁ ሽሽ ክበብ መስሪያው፣ ከሌላችሁም ደግሞ በእጅ መስራት ይቻላል። እኔ ሁለቱን ማሰራር አሳያችኋለሁ። በእንጨቱም እንጨቱ ካላችሁም ከሌላችሁም ደግሞ በእጃችሁ እንዴት እንደምትሰሩ በመጀመሪያ በእንጨቱን እየሰራ ያሉት እኔ ብረቱን ያለኝ በብረቱ ነው እየሰራ ያለው። አድበል ብለ ነው እንደዚህ ኦቫል የሆነ ቅርጽ ከሰጠ ነው በኋላ ወፈር አድርጋችሁ ቅርጹን ስሩለት። ለምን መሀል ላይ ቁርጥ እንዳይልባችሁ ወፈር ካረጋችሁት በኋላ ብረታችሁ ላይ እያደረጋችሁ እንደዚህ እንደምታዩት በእጃችሁ እያላላችሁ ትሄዳላችሁ። ከዛ ብረታችሁን ታወጡታላችሁ። ብረቱ የሚጠቅመን ያው እጃችን ላይ አድርገን ከምንሰራ ላይፋችን ያቀልልናል። ይሄ ብረቱ የሽሽ ክበብ መስሪያ ነው፣ ግን ለዚህ አሰራር በዚያ አንጠብስም። ግሪል ምናምን ስናደርግ ነው የምንጠቀምበት። ያው እንደምታዩት እንደዚህ ቅርጽ ሰጥቻችኋለሁ። በጣም ቀላል ነው፣ የሚከብድ ነገር የለውም። ፈቅፍቀን አትክልቶቻችንን ማዘጋጀት ነው። ከዚያ በኋላ ቅርጽ እየሰጠን ብቻ መጥበስ ነው የሚቀረን። መጨረሻ ላይ ያው እንደምታዩት አንድ አስቀርቻለሁ፣ በእጄ እንዴት እንደማድበለብለው እና እንደዚህ ቅርጽ እንደምሰጠው አሳያችኋለሁ። ሳህን ላይ ወይ መክተፊያ ላይ አድርጋችሁ ኦቫል ቅርጽ ከሰጣችሁት በኋላ እንደዚህ በቃ ማድበልበል ነው። ምንም የሚከብድ ነገር የለውም። በተቻለ መጠን በጣም ቀጭን አታርጉት፣ በጣም ረጅም አታርጉት። እንትን ይልባችኋል፣ ልታወጡ ስትሉ ትቸገራላችሁ። ከዛ መጥበሻ ላይ ዘይት እናደርጋለን። ዘይታችን ጋል ሲል በጣም ትንሽ ዘይት ነው የምናደርገው። መጥበሻውን እናዳርሰዋለን፣ ዲፕ ፍራይ አናደርገውም። ስለዚህ እያገላበጥን ነው የምናበስላቸው። ዘይታችን ለማብሰል ያህል የሚሆን ትንሽ ዘይት ነው የምናደርገው። በአንዴ ሁሉንም መጨመር ስላልቻልኩኝ አራቱን ብቻ ጨምሬያለሁ። እንደምታዩት እንደዚህ እያገለባበጥን እያዟዟርን እንጠብሰዋለን። መጀመሪያ የጠበስነው ነገር ስለሆነ ብዙም ሰዓት አይፈጅም። የቀሩትን ጨምርና እንጠብሰዋለን። ቅድም ስታድበለብሉ በጣም አታቅጥኑት ያልኩበት ምክንያት ስታወጡ ያስቸግራችኋል፣ ሊሰበርባችሁ ይችላል። በጣምም ከረዘመ እሱም ለማውጣት ያስቸግራል። ስለዚህ በተቻለ መጠን እንደዚህ የሽሽ ክባብ መጠን ቢኖረው ጥሩ ነው። በዶሮ ስጋ፣ በበሬ፣ በተፈጨ ስጋ በጣም የሚጣፍጥ ሆኖ ነው የሚወጣው። ደግሞ ለጾም እንደዚህ አማራጭ በአትክልትም መስራት ይቻላል። በዚህ ቪዲዮ እንደምታዩት እንደዚህ ጠብሰናቸዋል። በጣም ልዩ የሆነ ጣዕም ነው በእውነት ያለው። ሰርታችሁ ትቀምሱታላችሁ። ከጎኑ በጣም አብሮት የሚሄድ ሰላጣ ነው የምንሰራው። በተቻለ መጠን ካላችሁ እንድትሰሩት መክራችኋለሁ። አብራችሁ የጥቅል ጎመን ሰላጣ ዘይት አድርግ ያለው ድሬሲንጉን እየሰራሁኝ ነው። ከዛ ሎሚ ነው የማደርገው። ጥቅል ጎመን በጣም ደስ የሚል ሰላጣ ነው የሚወጣው እና ከዚህም ደግሞ ሽሽ ክበብ ጋር በጣም ልዩ ነው። አሁን የጨመርኩት ማስታርድ ነው። ቤት ውስጥ የተዘጋጀ ካላችሁ በጣም ጥሩ ነው፣ እሱን ተጠቀሙ። እኔ ስለሌለኝ የተገዛ የተጠቀምኩት። እዚህ ጋር ደግሞ ማዮኒዝ ነው የተጠቀምኩት። ማዮኒዝ ከሌላችሁ፣ የጾም ማዮኒዝ ከሌላችሁ እለፉት ይሄንን የማዮኒዙን ስቴፕ። ከዛ ውጪ ያለውን በሙሉ መጠቀም ችላላችሁ። የነጭ ሽንኩርት ፓውደር፣ ጨው፣ ቁንዶ በርበሬ እንጨምራለን። ከዛ እናደባልቀዋለን። ድሬሲንጋችን ይሄ ነው። ከዛ ደግሞ ሌላ እንትን እንጨምርበታለሁኝ። የአቼቶ አፍልተን እንጨምርበታለን። ይሄን የምናደርግበት የራሱ ምክንያት አለው። ምክንያቱም ጥቅል ጎመን ትንሽ ደረቅ ማለት ባህሪ ያለው ጣዕሙ
የፈላው አቼቶ ሲጨመርና ሳይጨመር ልዩነት አለው። አቼቶ ማለት ቆምጣጤ ማለት ነው። ትንሽ እንደዚህ እሳት ላይ እናስመተዋለን እንትናችንን አቼቷችንን። እሱ ከፈላልን በኋላ ቅድም ያዘጋጀነው ጥቅል ጎመናችን ላይ ወስደን እንጨምረዋለን። ይሄንን ማድረጋችን ጥቅሙ እንዳልኳችሁ የጥቅል ጎመናችን በጣም ልዩ ጣዕም ነው የሚሰጥልን። ከዛ ውጭ ይሄ ከሽ ከሽ በጣም ጥሬ የመሆን ነገር ጣዕሙን ያስተካክልልናል። በጣም ልዩ የሆነ ጣዕም የሚሰጠው አቼቶ ነው። ይሄንን ማድረግ አትርሱ። ጥቅል ጎመን ሰላጣ ስትሰሩ ከለሩ ፐርፕሉ ከሌላችሁ በአረንጓዴው ብቻ ከካሮት ጋር ቃሪያ፣ ነጭ ሽንኩርት አድርጋችሁ በጣም አስውባችሁ ልትሰሩ ትችላላችሁ። ቀይ ሽንኩርት አድርጋችሁ ያው እንደዚህ ደርሷል። በጣም ልዩ ነው። እናንተም ሰርታችሁ ሞክሩት። ስለ ጊዜያችሁ አመሰግናለሁ። በያላችሁበት ሁላችሁም ሰላም ሁኑ።